ከደብረ ከርቤ ቅድስት ማርያም ደብረ ጽዮን ቅድስት ማርያም ሐመረ ኖኅ ኪዳነ ምሕረት ኆኅተ ምሥራቅ ኪዳነ ምሕረት ማኅደረ ስብሐት ልደታ ለማርያም ደብረ ምሕረት ቅዱስ ሚካኤል መካነ ራማ ቅዱስ ገብርኤል መካነ ሰላም ቅዱስ ዑራኤል መጥምቀ መለኮት ቅዱስ ዮሐንስ ፍኖተ ጽድቅ ቅዱስ ጊዮርጊስ መካነ ሰማያት ቅድስት አርሴማ ምሥራቀ ፀሐይ ጻድቁ አቡነ ተክለ ሃይማኖት መካነ ሰላም አቡነ አረጋዊ 19 ናቸው። ወደ መዝሙር እሺ። እግዚአብሔር አምላክ ሁላችንንም በጤንነት በሕይወት በበረከት ጠብቆ እዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የተጓዘውን ጉዞ የምናስብበት የከተራን በዓል በዚህ መልኩ እንድናከብር እንደፈቀደልን አምላክ ክብርና ምስጋና ለእሱ ይሁን። እንግዲህ እንደምታዩት አሁን እንደሰማችሁት 19 አጥቢያ አብያተ ክርስቲያናት በዚህ በደብረ ምሕረት ቅዱስ ሚካኤል ካቴድራል እንደዚህ ባለ በደመቀ ሁኔታ እያከበር እንገኛለን። ለዚሁም ሁሉም የካህናቱ፣ የሰበካ ጉባኤው፣ የምዕመናኑ የሁላችሁም ፍቅርና ህብረት ትብብር ውጤት ነውና ይህንን አንድነት ይህንን ፍቅር ይህንን የመሰለ ሰላም እንድናይ ለፈቀደልን አምላክ ክብርና ምስጋና ይግባ። ከፍ ብላችሁ አመስግኑ። እግዚአብሔር የሚኖረው የሚገኘው በፍቅር ውስጥ ነው። ፍቅር ካለ እግዚአብሔር አለ፣ ፍቅር ከሌለ እግዚአብሔር ከእኛ ጋር የለም ማለት ነው። ስለዚህ ይሄ የፍቅር ውጤት ነው። ይህ ታላቅ በረከት ነው። በዚህ ለዚህ ከተማ ትልቅ በረከት ነው። እነዚህ ሁሉ ታቦታት በዚህ መልክ ወጥተው ህዝቡን ሲባርኩ በረከትን ሲያድሉ የዚህ ተካፋይ መሆን ምንኛ ደስ ይላል። አሁንም ክብር ምስጋና ለሱ ይሁን። እንግዲህ ያው በዝርዝራቸው ተነግሯል። ስለ አንድ ቤተክርስቲያን ብቻ ለማንሳት እፈልጋለሁ። በየዓመቱ የደብሩ ቆሞሳቱ ካህናቱ በመሰረቱ ተለይተውን አያውቁም። የማኅደረ ስብሐት ልደታ ለማርያም ቤተክርስቲያን ካህናቱ ሁልጊዜ በየዓመቱ ጥምቀትንም መስቀልንም ከእኛ ጋር አብረው እያከበሩ ነበረ። ታቦቷ ግን እኛ በማናውቀው እሷ በምታውቀው ምክንያት ወደዚህ እዚህ መካከል አልተቀላቀለችም ነበርና በየዓመቱ እኛ ልደታ ታቦት በዚህ እንድትገኝ እንመኝ ነበረ። ለከርሞ ትመጣለች ብለንም ትንቢት እንናገር ነበር። እግዚአብሔር ፈቃዱ ሆኖ በካህናቱ በሰንበት ትምህርት ቤቱ በሰበካ ጉባኤና በምዕመናኑ መልካምና ቀና የሆነ መግባባት ትብብር ተፈጥሮ ወደ ሀገረ ስብከቱ በመግባቷ በመቀላቀሏ ታላቅ የሆነ ደስታ ነውና በእውነቱ የቤተ ክርስቲያን አገልጋይ ሁለቱን ቆሞሳት እንዲሁም ሁለቱ ቀሳውስትና ዲያቆናት የሰበካ ጉባኤ አባላትን በራሴና በሀገረ ስብከቱ ስም ከፍ ያለ ምስጋና ያቀርባለሁ። ስለዚህ ይህ ታላቅ አንድነት ነው። ይህ ቀን የበረከት ቀን ነው። በእነዚህ በ19 ታቦታት ታጅበን እናድራለን። ነገ ደግሞ በስፋት በደመቀ ሁኔታ እናከብራለን። ስለዚህ እንደተነገረው በእኩለ ሌሊት ማኅሌቱ ስለሚጀመር ቅዳሴውንም በጠዋት በስድስት ማለት በ12 ሰዓት ላይ ማለዳ ነው የምንገባው። ቀደም አድርገን ስለምንገባ ሁላችሁም በጊዜ መምጣት እንድትችሉ አሁን ነገር ሁሉም ነገር ስለሚከናወን ቃለ እግዚአብሔሩን ማናቸው ነገር በነገ ዕለት ስለሚሰጥ በጊዜ ልንሸኛችሁ ፈቃደ ነውና እዚህ ላይ ይበቃናል። በዓሉን የበረከት የፍቅር የአንድነት በዓል ያድርግልን። የነገ ሰብሎን ደግሞ በዚሁ ተገኝተን በዓሉ እንድናከብር ፈቃዱ እንዲሆንልን በሰላም የዋለ አምላክ በሰላም እንዲያሳድረን አቡነ ዘበሰማያት
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ